የፀሐይ ልጆች ድባብ የናዝሬት ትዝታ ቅኝት ናዝሬት መሆን በቃ ናዝሬት መሆን ማለት የፀሐይ ልጅ መሆን ነው። የአዳማ አቧራ ገላን አልብሶ ያ የቆላ ንፋስ ጸጉርን እያማታ በደረት ውስጥ ግን ትልቅ ፍቅርን መሸከም ነው። የከተማዋ ስም እንደየዘመኑ ቢለዋወጥም ጣሊያኖች በስስት አይን አይተው ሰኮንዶ አስመራ ቢሏት፣ ጃንሆይ ደግሞ እንደ ቅድስት ከተማ ናዝሬት ብለው ቢሰይሟት፣ ለልጆቿ ግን ናዙ የልጅነት ትርታቸው ናት። የናዝሬት ልጅ በሩቁ ታውቋል። በሳቁ ውስጥ አንድ ሚስጥር አለ። ያ የሪፍት ቫሊ ውሃ በጥርስ ላይ የሳለው ወርቃማ ቀለም ጥርሰ ብልዞቹ ሲባሉ ኩራት እንጂ ቅሬታ አይሰማቸውም። ያ ቀለም የውሃው ብቻ ሳይሆን የከተማዋ ማህተም ነው። እኔ የአዳማ ልጅ ነኝ የሚል የተፈጥሮ ፓስፖርት። ከለጋሃር ሰፈር ተነስተ በባቡር ጣቢያው ሀዲድ ላይ ስትራመድ የልጅነት ትዝታ እንደ ባቡር ጩኸት በጆሮ ያቃጭላል። በሴሴና በፋልቱ መካከል የነበረው ሩጫ ከቻይና ግሩፕ ጀብዴዎች ጋር ተደባልቆ ዛሬም ድረስ በነፍሳቸው ውስጥ ትኩስ ነው። ወደ መሃል አራዳ ስትገባ ደግሞ የከተማዋ ወግ ይይዝሃል። ከፖስታ ቤት እስከ ደስታ ሆቴል፣ ከመብራት ኃይል እስከ አጼ ገላውዲዮስ ትምህርት ቤት ድረስ ያሉት መንገዶች በሺዎች የሚቆጠሩ የፍቅር ታሪኮችን አርግዘዋል። የአዳማ ወጣት አሪፍ ነው። አሪፍነቱ ደግሞ ካለባበሱ ሳይሆን ከልቡ ቅንነትና ከንግግሩ የሚመነጭ ነው። በጋሪ ተጭነ ወደ ቦኩና ወንጂ ስትወርድ የሸንኮራ አገዳው ጣፋጭ ሽታ ከአየር ጋር ተዋህዶ አፍንጫህን ያውደዋል። አዋሽን ተሻግረ ስትመለስ የናዝሬት አድባራት በቆላ ወላፈን ውስጥ ሆነው ሰላምታ ያቀርቡልሃል። የገንዳ ገራባ ግርግር፣ የአባ ዳራ ጸጥታ፣ የቦሌ ሰፈር ወርቃማ መሻሾች ሁሉም በየፊናቸው ቤትህ እዚህ ነው ይሉሃል። ጥምቀትና ከተራ ሲመጣ ደግሞ ናዝሬት ሌላ ጌጥ ትለብሳለች። በቀጨማ ጋራ የታጀበው ያ የኮረዳዎች ውበት በብስራት ሙዚቃ ዜማ ሲታጀብ በፍቅር ቄጤማ የተሞላው ያ የጥበብ መዲና ድባብ ዛሬም እንደ ጥላ ይከተላቸዋል። አዎን ናዝሬት አዳማ ማለት ባልተወለድንበት መሬት ላይ በታሪክ ተክሊል የተጋባንበት ዞረን ዞረን የምንገባባት የትዝታ ጎጇችን ናት። የትም ብንሄድ የትም ብንኖር ያ የጥርሰ ብልዞቹ ፈገግታና የናዙ አየር ሁሌም እንደናፈቀን ይኖራል። ምክንያቱም አዳማ ከተማ ብቻ ሳትሆን የልባችን ትርታ ናት። የናዙ ልጆች የታላችሁ ሀገሬን ለዓለም ዝግጅት